ፕሮጀክት ልጆች ምናስረክብበት ቀን ነው የተጫወት ነው በጠቅላይ ሚኒስትር ቢሮ ፕሮጀክቶች ላይ የሚሳተፉ ወጣቶች በተለይም ጫካ ላይ የሚሰሩ ወጣቶችና የሪፐብሊካን ቡድን ነው የተጋጠመው ጫካ ላይ የሚሰሩ ልጆች በጣም ብርቶች ናቸው ማታ ማታ ይሰራሉ ቀዳሚና ሁድ ይሰራሉ የባላት ቀን ይሰራሉ ብርቱና ትጉ ሰራተኞች ናቸው ያን አስመልክተን ለነሱም ለምስጋናና ማበረታቻ እንዲሆን አስበን ነው በእኛ በኩልም ያው ሪፐብሊካን ነው መሸነፍ አልፈጠረብንም እናስባለን እንተጋለን እናሸንፋለን ዛሬም ይሆነው ይሆነው እና ጫውታው በጣም ጥሩ ነበር 11 ገደማ ጎሎች አስገብተናል ለእያንዳንዱ ተጫዋች አንዳንድ ማለት ነው እኔም ያው የድርሻዬን ተወጥቻለሁ ልደታ እንደዚህ አይነት ስታዲየም አግኝታለች በጣም ጥሩ ነገር ነው እንዳየው በጣም ብዙ ታዳጊዎች አሉ በየቦታው ስታዲየም ከሰራን አሪያ ከሆነናቸው እንዲጫወቱ ምቹ ከባቢ ከፈጠርንላቸው የኢትዮጵያ ህዝብ በእግር ኳስ አንድ ቀን በአፍሪካ ላይ ስመጥር ክለብ ይኖራል የሚል ተስፋ አለ በትምህርትም ኬጂ ላይ ነው ኢንቨስት ማድረግ በኳስም በሰፈር ሜዳ ነው ኢንቨስት ማድረግ በጤናም በንጽህናና አከባቢ ግሪን በማድረግ ነው ኢንቨስት ማድረግ ከመሰረቱ ከስሩ የምትሰራው ማንኛውም ነገር በረዘመ ጊዜ ቢሆንም ውጤቱ የሚታየው ውጤት ማምጣቱ አይቀርም እነዚህ አዲስ አበባ ላይ ያሳፋናቸው ሜዳዎች የጊዜ ጉዳይ ካልሆነ በቀር ጥሩ ተጫዋቾች እንደሚያወጡ ተስፋ አደርጋለሁ እምነቴም እንደዚህ ሆኖ ያው እኛም ለጤናችን አልፎ እንሞክራለን ሰው እንዲንቀሳቀስ እንዲጫወት ለጤናው ትኩረት እንዲሰጥ አደራ ማለት ፈልጋለሁ ሰዎች በእግራቸው ወክ ማድረግ ቢለማመዱ ኳስ መጫወት ቢለማመዱ ከብዙ በሽታ ራሳቸውንም ይታደጋሉ ደሞ እንዳየው ብዙ ደስታም አለው በጫዋታ ውስጥ ብዙ ሳቅ አለ ብዙ መውደቅ አለ ብዙ መነሳት አለ ያ ሁሉ ብርታት ስለሚሆን እጅግ ተስፋ ሰጪ ነገር ነው ያየሁት ኢትዮጵያ ላይ ከመሰረቱ ከስር የሚሰሩ ስራዎች ውለው አድረው ውጤታማ እንደሚሆኑ ሙሉ እምነት አለኝ እንግዲህ በጣም ደስ ብሎኛል እናንተም እንኳን ደስ ያላችሁ ተቀራኒ ቡድንም ጫዋታቸው ቆንጆ ነበር እነሱንም ማመስገን እፈልጋለሁ ወደፊት ደግሞ ከሌሎች ክለቦች ጋር ድል እንዲቀናቸው እመኝላቸዋለሁ ውጤታማ መሆን ከፈለክ ለውጥ ማምጣት ከፈለክ መሻገር ከፈለክ ሁለት ነገር ይጠበቅብሃል አንደኛው አክሽን ነው ችግኝም ከሆነ ሰሚት ሳይሆን መትከል ስንዴም ከሆነ ስለ ምርጥ ዘር ማውራት ሳይሆን መዝራት ኳስም ከሆነ የኳስን አስፈላጊነት የስፖርትን አስፈላጊነት መናገር ብቻ ሳይሆን ማድረግ አክሽን የመጀመሪያው ነገር ሁለተኛው ዲሲፕሊን ነው ያ የምታደርገው ነገር ኮንቲኒቲ ያለው የሚቀጥል እስኪበቅል እስኪያድግ እስኪታይ ድረስ የማይቋረጥ መሆን አለበት 32.5 ቢሊዮን የተከል ነው በአክሽንና በዲሲፕሊን ነው ስንዴን ኢምፖርት አቆመን ዛሬ ስለ ኤክስፖርት የምናወራው በአክሽንና በዲሲፕሊን ነው በኳስ ሜዳው በሌላውም ዘርፍ ሁሉ ይህንን ካደረገ ሰው ይቀየራል ከኛ ከትልቆቹ የሚጠበቀው ሆኖ መገኘት ነው አድርጎ ማሳየት ነው አሪያ መሆን ነው መምህራን አሪያ ቢሆኑ የህክምና ሰዎች አሪያ ቢሆኑ የፖለቲካ ሰዎች አሪያ ቢሆኑ ሲኒየር ዜጎች አሪያ ቢሆኑ ኢትዮጵያ የወጣቶች ሀገር ስለሆነች መልካም ዘር ከዘራን መልካም ውጤት እናያለን ያላሳየናቸውን ያልዘራንባቸውን ኢንቨስት ያላደረግነውን ነገር ግን መጠበቅ የለብንም አሁን የምናየው ችግር ሁሉ በሆነ ጊዜ ኢንቨስት የተደረገ ነገር ነው ነገም እንዳይበላሽ ከፈለግን መልካም ዘር መዝራት ከሁላችን ይጠበቃል ያደረግነውም ይሆነው እንግዲህ ነገ ደግሞ ሃርቨስት እንደምናደርግ ተስፋ እናደርጋለን እጅግ አድርጌ አመሰግናለሁ